سلازي نزي إيه صحافي وصدنا كذي كورجو صفو جبريل سطينو هذا جبريل سطو تارل جبريل سطو تارل أنيان نامل محمد نبي يارل ما نامل كريستنا أنيان نامل محمد نبي يارل لنيا محمد حسنا أنيان نبي ينور لنيا حسنا أنيان نبي يمارد كجزاير كان وش يمي صف مالتنا Do you understand بزي مكنات كورنتين نزلنا كانوا تشو يازو ሙስሊሞቹ ይያንቋሽሽን በጣም ነው የሚሳደቡ መሐመድን እንዲ እንተናን እንዲ ይላልና እንደዛ ደግሞ ይወላችሁ እንደዛ ስድብ ወርዶ የሚሳደብ ማየት ከፈለጋችሁ በቀለ የሚባል አለ ሄዱና ዛጋ ማየት ይችላል ለምንድን ነው መልስ እንዳይሰጡ የምትፈልገው ይሄ እኮ ከሁለት ቀን በፊት ኢራን ውስጥ አንድ ኢራናውያን ሴት ሂጃቧን በደም ባለበሰችም ተብሎ የእስላሚክ ሞራሊቲ ፖሊሲ የሚባሉ ቀጥቀጣው ደብደባዋተኝ የሞተች ሴትዮ ኮናት ይሄ ደግሞ በኢራን ብቻ ሳይሆን በሞላ እስላሚክ አገራቶች ሴቶች በየጊዜው በተለያየ መንገድ እየተደበደቡ ይገደላሉ ይሄን ሸሪዓ ሏቸውን የሚያደርገው ነገር ማጋለጥና እንደገና ደግሞ እስላም የሰላም የፒስ ሃይማኖት ነው የሚባለውን መመለስ አለባቸው መልስ መስጠት አለባቸው ይኸውላችሁ ትልቅ እንቅስቃሴ ነው ያለው ይሄ እስላም የሰላም እምነት ነው የሚባለው ነገር ትክክል አይደለም ምክንያቱም ፕሮስ የሚያደርግ ሴቶችን የሚገል ሂጃብ በደም ባለበሽም ተብላ ሂጃብ በደም ባለበሽም ተብላ ተቀጥቀጣ የተገደለች ነው እንደተመለከታችሁት ቪዲዮን በደም ብታዩተኝ እዛውስ ሙስሊም ሴቶች ኢራን ውስጥ ያሉ ጸጉራቸውን እየቆረጡ ሂጃባቸውን ያወጡ ሲያቃጥሉ ነበር السلام عليكم ورحمة الله وبركاته ودنا يتكبراتشو يا موبي ميديا بيتسب ዛሬም በሌላ ቪዲዮ ብቅ ብለናል እንግዲህ ዛሬ ቪዲዮአችን ደም የሚሆነው አንድ ፓስተር ኢዮዳ የሚባላልና ሐስቡንላህ ወኒዕመል ወኪል ቁርአን የጻፈው መሐመድ ነው ነብያችን ሰለላሁ ዐለይሂ ወሰለም መሐመድ ነው የጻፈው ይያለ ሰለላሁ ዐለይሂ ወሰለም ያላህ ቃል አይደለም ይያለ ቁርአን ይያዘ ሲፈልግ ቁርአን እየከፈተ ቁርአን ሳውንድ ኮሃል አርግቶ ይቀራል ከሲፈልግ ቁርአን እንዲነው ቁርአን ላይ ያልተጻፈውን ይቀባጥራል አልሙሂም አዳምጠነው እንምጣ ከነፈም አቤታቹ መጥቸኔ ድፍረቴን 5 ለ 1 ቁጭ ብዬ ማለት ነው መመለስ አፋቸውን ነው ያዙት ምክንያቱም መመለስ አይችሉም እኔ ቁርአኑን እየቀራው ነው ያናገርኳቸው የራ ግራይ ከዚህ በፊት ግን የለመዳችሁት አንድ ሴት ታስገቡና የማትኖ ማንበብ ስለታልኩ እንግሊዘኛ ስለአንበብ እንግሊዘኛ ስለአነበብ ቁርአን አወቀ አትችልም ማንበብ ማለት ቢውቀት ይላል ቁርአን እግዚአብሔር የሚጠራበት መንገድ አላህ በሞት በፕሉሮ ነው የታ ብራዘር አዳምጠኛ እዮዳ ትግረው ቋንቋ በጣጣታ ነው የምታምነው ይው መንጫጫታ አይደለም አባ ለንገርኩ መንጫጫታ አይደለም አትችሉኝም ለምን መሰለ ሌላው ሊጎነበስላል እኛ እናስጎነብሳለን አሜሪካን ያለው ማንም አይደለም በሐሳብ ግን እንነጋገር በሐሳብ ግን ይሄ የለመዳችሁት አንገት መቆረጥ ነው ካል አሁን ሳራ አረቢያ ቢሆን ቆርጣይ ነበር ለምን ለምን because ይሄ የተናገርኩት ነገር በቃ ራሳችሁን ሽበላላ እና ፈራግ እንዴ who cares man who cares አይ ሙስሊሙን ስላልሉ ፈራግ እንዴ አንገትሽን እንዳይቆርጥ ልብ ካለ በቃ ይወዳ አንተው እንደገና ቁርአን ሲፈጠኝ አዳምጠኝ አንዴ ብቻ አዳምጠኝ ሙስሊሞች ያንተን አንገት የምንቆርጥበት ምክንያት የለንም ምናልባት ይሄ ያደረከው ሰንሰለት ራሱ አንድ ቀን መቆረጡ አይቀርም አንገት እኛ ግን አቆርጠው አይወለ የኔ አምላክ የሚገል ሳይሆን የሚሞት አምላክ ነው ያለኝ ያንተ አምላክ ግደልልኝ ይላል እረድልኝ ይላል የኔ አምላክ ግን ግደልልኝ ከመጣው ታሪክህን አንብብድና ምንድነው የምትፎግረው ታሪክህን አንብብድና ሳውዲ አረቢያ ተመልከት አንድ ቤተክርስቲያን መስራት አይቻልም በሸሪያ ነው ሴቶች እንኳ አይወለ ለምድ ሂጃብሽን በደንብ አንበሽም ደብድቦ ነው የገደሏት አባዬ ለምን እንደምትዋሸው ምታወራው ኦርኬስትራ ነው ሌላ የሆነ ሸለመጥማት የሚያሽቃብጥ አሽቃባጫንም እያወራ ያለው እኔ ነው እኔ ደግሞ እንደማንም ሰው ማለት ነው አልፈራችሁ አንቺኮ ይዮዳም አንቺኮ በውቀት ብታወራ በጣም ትችላለህ ግን ያለው ቀን ማውራት ስጋ የሚገልን አንፈራም ሱራን እድና ሱራ 9 5ን አንብበው እድና ሱራ ነው እንዴ አንተ መግደል 10 ጊዜ የምትለው እንፍደሎችን ባላችሁ ግደሏቸው ነው የሚል እንፍደሎችን ባላችሁበት ግደላቸው ማለት ነው ሞክር አሜሪካ ሞት ፈራልክ እንዴ ይዮዳ አሜሪካ ሞክር አሜሪካ ነው ሞት ፈራልክ እንዴ ኢራቅ እና ኢራን ነው እናረግ አሜሪካ ሞክር እስኪ ሞክር አሜሪካ ነው ሞት ፈራልክ ኢራቅ እና ኢራን ነው እናረግ አንተ መግደል አሜሪካ ሞክር እስኪ ሞክር አሜሪካ እስኪ ሞክር
ሞክሩስ ከዚህ ግን ሳራረቢያ ቢሆን ታደርጓል አሁን እኮ ታሪክህን አንነገልንገር የሚያናድ ነገልንገር ሙሐመድ ፒስ ቢ አፖን ሂም የመጣው በ6ኛ ክፍለ ዘመን ነው አረበኛ የተመሰረተው በ8ኛ ክፍለ ዘመን ነው ሙሐመድ በነበረበት አረበኛ አልነበረ ታውቃለህ ወንድም ሙሐመድ የሚለው ስም አታንሳ ሙሐመድ ጠራዋለሁ ለምን ማልጠራው ምን አገባው አንተ ማነህ አንተ ያላሽ መብቴ ነው ፈሳም ማነህ አንተ ፈሳሞች አያችሁ ምን እንደሚያውቁ ታውቃላችሁ እነሱ በቃ የኛን ሃይማኖት ኦርቶዶክስን ክርስቲያንን ሲነኩ እንደፈለጉ መጽሐፍ ቅዱስን ሲያንቋሽሹ ምናምን ይውላሉ አንነገልንገራችሁ እዚህ ጋር ራሳችሁ ሄዱና በደንብ አድርጋችሁ መርምሩ ቁርአን የተጻፈው በ6ኛ ክፍለ ዘመን ነው ይላል ቁርአን የጻፈው መሐመድ ነው ይላሉ መሐመድ አይደል የጻፈው መሐመድ ነው ቁርአንን የጻፈው የሚሉተኝ መቼ ነው የጻፈው በ6ኛ ክፍለ ዘመን መሐመድ አይጽፍም አያነብም በጣም ማህይም ነበር ነው የሚሉተኝ ማህይም ከነበረ እንዴት አድርጎ ነው ሊጽፍ የሚችለው ምን ይላሉ አይ ሰባ የነበሩ ካምፓኞች አሉ ሂ 70 ሰባ የሱ አብሮ የነበሩት ሰባዎች ይላቸዋል እነዚህ ሰባዎች የጻፉት በሌላ ቋንቋ ነው በአረበኛ አይደለም የጻፉትኝ አረበኛ የተፈጠረው በ8ኛ ክፍለ ዘመን ነው እነሱ ግን ይላሉ አይ ቁርአኑ የመጣው ከሰማይ ነው የመጣ ይለዋል ባክሽታ አንቺ ብቻ ራዳ ከመጽሐፍ ቅዱስ ኮርጄ ኮፒ አድርገ ወስደ አሁን እዚህ ጋር መጣለት ነገር አትች አምላክ ነው ያዝነው እናንተ ግን እንትን ስለሆነ ነው እንጂ ወነን ለማና እንዳትረሱ ኦኬ እንዳትረሱ እኛ የኦርቶዶክስም አይገልም አንነገልንገራቸው እዚህ ጋር ስለ ኦርቶዶክስ ተዋህዶ ቤተክርስቲያን ኢትዮጵያ ውስጥ ከማንኛውም ሃይማኖት ያልገደለ ቢኖር የኦርቶዶክስ ተዋህዶ ነው ማለት እንደዚህ ክሩሴድ ያላደረገ ካቶሊክ ክሩሴድ አድርጓልኝ 12 ጊዜ ክሩሴድ አድርጓል ካቶሊክ እንዳትረሱ የእስልምና እምነት ከ7ኛ ክፍለ ዘመን ጀምሮ እስከ 13ኛ ክፍለ ዘመን በጎራዴ ነው አረብ ምንድነው ይሄ ዩሮፒያን ሀገር የምትሏቸውን አፍሪካ የምትሏቸው ቸን በጎራዴ ግራኝ አህመድ እኮ በ15ኛ ክፍለ ዘመን ሲመጣ እኮ የተላከው እኮ ሱልጣኑ ልኮት እኮ ነው የእስልምና ጦርነት እኮ ነው እንጂ የኦሮሞ ጦርነት አልነበረም እንዳትረሱ ይሄ ታሪክ ነው ያለው አሁን ይወላችሁ ፍሪደም ስላልን ነው አሜሪካ ስላልን በፍሪደም ስለምንኖር የክርስቲያን አገር ብቻ ነው የሁሉንም ሃይማኖት ነጻነት የሚሰጠው የክርስቲያን አገር የእስልምና አገር ሂዱና ለክርስቲያኖችም ለእስላሞችም እንኳን እንትን ሰላም አይሰጡ እናንተ አሽቃብጡ መብታችሁ ነው እኔ አላሽቃብጥም ለማንም አላሽቃብጥም የኦርቶዶክስ ተዋህዶ እምነት ጋር የምቀረንበት ነገር አለ ግን አንድ ጊዜ ኢትዮጵያ ውስጥ አንድ ጊዜ ካላመናችሁ ብለው ጎራዴ አንስተው አልገደሉም ኔቨር ኔቨር ሰው በፍላጎቱ ወይም በነገስታቶች ጊዜ የሀገር ሃይማኖት ነበረ ንጹ ያልገደለ አንድ ሃይማኖት ቢኖር ኦርቶዶክስ ተዋህዶ ፕሮቴስታንት እምነት በ15ኛ ክፍለ ዘመን በሚመጣበት ጊዜ ዩሮፕ ፌክ ነው ይሄ እኔ የማንም ሃይማኖት መብታቸውን የፈለገውን ሰው ማምለክ መብቱ ነው አይ ዶንት ኬር ዋቀፈታ ሆንክ ኦርቶዶክስ ሆንክ መብትህ ነው ነገር ግን በእኛ ላይ እየመጡ ሙድ የሚይዙት እነሱ ናቸው የሚያውቁ ይመስላቸዋል ከላይ እስከታች እኮ ኩራታቸው ፕራይዳቸው በቃ አረማመዳቸውን ካያችሁ በቃ ማንም እንደነሱ አዋቂ የለም ምናምን በቃ በአረበኛ ስለአወራ ሳምሃው ከኛ የበለጠ ዕውቀት ያለው ይመስላል የራስን እምነት የራስን አሽ ይሄ ደግሞ ንቀት ነው እንጂ ዕውቀት አይደለም እሺ እኛ ግን በእንግሊዘኛም በአማርኛም በትግረኛም በስፓኒሽኛም በላቲንም በሁሉም እናወራለን እናነባለን ለምን እንደው በአረበኛ ብቻ የተደረገው እንዳታውቁ እኮ ነው እንዳትመረመሩ እኮ ነው ለምን ተደረገ እንትን እንዳይል እኮ ነው ደግሞ አንነገልንገራቸው እዚህ ጋር እስልምና አንድ ዲናሚኔሽን አይደለም የተለያዩ አሉ there's a Shia there's a Sunni 272 የተለያዩ ዲናሚኔሽኖች አሉ የሚላዩ በሐሳብ የሚላዩ ነገር ግን ምን ያረጋጋቸዋል አንገታቸውን ብለው ቆርጠው ያስገዟቸዋል በ8ኛ ክፍለ ዘመን በ9ኛ ክፍለ ዘመን በ10ኛ ክፍለ ዘመን ታሪካን ብቡ ታሪክ ስለማውቀው ነው የሚፈሩኝ ሰደብ ያረለም አሁን ይሰደብ ነው አይደለም ታሪክ ነው ተሰደብ እንደዚህ ያለ ምናም ይላሉ ውሻ ወዱም አትወድ ማርለ ውሻ እኛ ውሻ እንወዳለን አረ ውሻ ወዱም እንወዳለን ውሻኛ እዚህ ማ ቤቢ እንወዳለን እኛ ውሻ በጣም እኮ የመጨረሻ እኮ በቃ በእነሱ መንገድ ካልሄዳችሁ እነሱም ያረጉትን ካላደረጋችሁ እነሱ የሚያምኑትን ካላመናችሁ እነሱ የሚበሉትን ካልበላችሁ እነሱ የሚለብሱት ካልለበሳችሁ በቃ መጣው በቃ ሙድ መያዝ አንድ ቀን ቀለሊት እንደዚያውን አሰየም ትሏል ማንም ምትሏቸው እንዳሉ ቀለሊት በክርስቲያኖች ሙድ ሲዞር ለእንደሚውሉት እነሱ እኮ ሌላ ነገር ማስተማር አይችሉም እኮ ሙድ መያዝ ነው ክርስቲያኖችን በእነሱ ኡስታዝ በለው ማን ነው ኡስታዝ በለው ማን በለው ሁሉ ማለት ነው እንዳለ ሙድ ነው የሚይዙት ክርስቲናን ሳይነኩ መስበክ አይችሉም ክርስቲናን ሳይነኩ ማውራት አይችሉም
ማውራት አይችልም እኛ ቁጭ ብለን መጻፍ ቅዱስ ማስተማር እንችላለን ከዛ ፍጥረት እስከራይ እነሱ ሳንነካ አሁን ቆል በግድ ተመልከቱን በግድ እዩን በግድ አክብሩን በኖ ዊ ዶንት ኬር እንዳልኳችሁ እኔ የነሱ መጻፍ ያነበብኩ ነው አንዴም አነብዋለሁ አሁን አነብላችኋለሁ በደም ሸር አርጉላችሁ በደም ሼር አርጉላችሁ የማ እኔ ምፈልጋችሁ ማርቻላችሁ ግን አም ጎና ሪድ ቱ ዩ ላምብብላችሁና እናንተ ራሳችሁ ይሄ ነገር የሚናገረው ትክክለ አይደለም አትስሟቸው ቀባጣሪዎች ናቸው የለመዱት እንደዚህ ነው በማስፈራራት በመጨው ወይም ደግሞ እንት በማለት መጥቶ ማለት ነው አንተ ማን ነህ ምናምን መጀመሪያ ለሴቶች ነጻነት ስጥሽ ለሴቶች ነጻነት ስጥ በአምስት ሴት የምታገባ ወንዶች አምላክ ሆኖ በሴቶች ላይ ኤቭሪ ክርስቲና ነው ሚስትን ግደብድባት የሚለው ክርስቲና ነው የማያምኑትን ኢንፊደሎችን ግደላቸው ባሉበት የሚለው ክርስቲና ነው እጁን ቁረጠው የልብሱ ያው ስሜታዊ ስለሆኑ ቶሎ ስለሚናደዱ ቶሎ ጎራዴ ስለሚያወጡ እያሳሳኩ ቀስ እያረኩ እብድ እየመሰልኩ ደስ እንዲላቸው ዝቅ እያልኩ ምናምን ነው ማናገራቸው ኮስተር ብላችሁ ካወራችኋቸው በቃ ይናደዳሉ ጎራዴ ነው የሚያወጡት ኮስተር ካናቹ በቃ ይናደዳሉ ይሳደባሉ ይሰድባሉ አንተ ደደብነ ማህይምነ አንተ ምንም ውቀት የለህም በማን ግዜ ምን እንዳደረጉ ስንት ሰው እንደገደሉ እንዴት አድርገው አፍሪካ ውስጥ እንዴት እንደገቡ አፍሪካ እንዴት አድርገው ወደ እስልምና አምነት እንደቀየሩ እንደነግራችሁ ይችላልው ይሄውን ታውቁታላችሁ አረብ ሀገር ያላችሁ ወንድሞቻችን እህቶቻችን ታውቁታላችሁ አረብ ሀገር ያላችሁ ወንድሞቻችን እህቶቻችን በደንብ ነው የምታውቁት ኦኬ በደንብ ነው የምታውቁት ይሄ አናውን ዋንዴ መርጌታ አስገባለሁ ወንድሜ ምንም ችግር የለም መርጌታ አስገባለሁ እኔ ወንድማ ከሆንክ ናመልካከት የለኝም ሲጀምር ምንድነው እየጻፈያለሁ ወደዚህ ሳይ ምን ይያለ ነው ሙስሊሞቹን ያንቋሽሽን በጣም ነው የሚሳደቡ መሐመድን እንዲ እንተናል እንዲ ይላልና እንደዛ ስለምን ይወላችሁ እንደዛ ስድብ ወርዶ የሚሳደብ ማየት ከፈለጋችሁ በቀለ የሚባል አለ ሄዱና ዛጋ ማየት ይችላልላችሁ በደንብ አድርጎ ለይት ተቀን በደንብ አድርጎ አግብቶ እየኖረ ነው የናንተን ነብይ ነው የምትሉትን አግብቶላችሁ እየኖረ ያለ ሰው አለ ዛጋይዱ እናንተ በሉ እዚ ፔጅ ግን አንድ ሰው እንዲሳደብ አልፈቅድም ታሪክን እናገራለን እውነትን እናገራለን ያረጋችሁትን እናገራለን የምታረጉትን እናገራለን ዳትስ ከዛው ውጭ የምናገረው ነገር የለም እዚ ጋር መሰላ ያጅቡ ላለፈው አንድ ሳምንት ከብዙ እስልምና አምነ ተከታዮች ጋር ባደው ለአምስት አመት አንተ ታውቀኛለህ በፌስቡክም ወያይ ነበር ሁሉ ጊዜ በሚንወያይበት ጊዜ በጣም በጣም ከነሱ የበለጠ አዋቂ ይላል አረበኛ ስለአወሩ ደግሞ መጥተው መጽሐፍ ቅዱስ የተቆሸሸ ነው የስተካከለ አይደለም እኛን የምናውቀው ላስተምራችሁ ይያሉ ነው ሁሉ ጊዜ ስብከታቸውም ኦርቶዶክሳዊ ነው ስብከታቸውም ክርስትና መንካት ነው ከዛ ወጥቶች የለም የራሳቸውን አስተምሩ ብትላቸው ምን ምን የሚያስተምሩት ይሄኮ ገብተህ ብትከፍተው ማለት ነው ከመጽሐፍ ቅዱስ የተቆረጀ የተወሰደ ወስደው ማለት ነው ከላይ እስከታች እንግዲህ ወለ አባያጁ አንተ በጣም የተማርክ ቆግ ነው ይያስባሉ ይሄ መጽሐፍ የመጣው በ8ኛ ክፍለ ዘመን ነው በ8ኛ ክፍለ ዘመን ክርስትና የመጣው በ1ኛ ክፍለ ዘመን ነው ከ800 አመት በፊት የመጣ መጽሐፍ ነው ከዛ በፊት መጽሐፍ ቅዱስ ተጽፎ ተጨርሶ ለ800 አመት በአለም አቀፍ ዙሪያ ማለት ነው ክርስትና ተስፋፍቷል ስለዚህ እነዚህ ይሄ ጸሐፊው ወሰደና ከዚህ ኮርጆ ጽፎ ገብርኤል ሰጠው ነው አይደል ገብርኤል ሰጠው አይደል ገብርኤል ሰጠው አይደል እኛ እናምንም መሐመድ ነብይ አይደለም አናምንም ክርስትና እኛ እናምንም መሐመድ ነብይ አይደለም ለኛ መሐመድ ሐሰተኛ ነብይ ነው ለኛ ሐሰተኛ ነብይ ማለት ከእግዚአብሔር ቃል ውጭ የሚጽፍ ማለት ነው do you understand በዚህ ምክንያት ኮረንቲን ይዛልን ካናችሁ ያዙ እኮ የክርስትና እምነታችን የምናምነው ነው ከመጽሐፍ ቅዱስ ውጭ ያለው ሁሉ አስተኛዎች ናቸው ነው ምንላቸው አስተኛ ማለት ስድብ ነው መርጌታ በፍጹም አስተት ማለት ስድብ አይደለም ግን እኔ አንድ አመለካከት አለኝ የኔን አሁን እንደጠየቀኝ የኔን ልንገር እየሰማኝ ነው ይሁዳ አይሰማና እንግዲህ እኔ ለሃይማኖት ያለኝ አመለካከት ሁሉንም ሃይማኖት እኩል አከብራለሁ በእኔ ማንኛውንም ሃይማኖት አከብራለሁ ስትል ምን ማለት ነው አብራራለሁ ምክንያቱም አከብራለሁ እኩል ስትል ባደው እኩል ማክበር አትችልም ውሸት ነው እኩል እንዴት አንተ ከምትወደው ከምታምነውና አንተ ሐሰት ነው ከምትለው የምታከብረው ሪስፔክት ልታረጋው ትችላለህ ማለት ከዘር አልፈን ወደ ሃይማኖት ስንገባ በጣም የሆነ የዘቀጠ ነገር ነው ይሄ ነው ማምነው ማንንም ሰው የራሱ ሃይማኖት ነው ሃይማኖት እኮ ገነት ያስገባል ጋንም ያስገባል ነው አይደል ሁለቱ አይደለም መልካም ስራ ነው እኛ እንደዛ አይወል መርጌታዬ በእናት በእውቀት እንነጋገር ይሄ ሰዎች እንትን አብሾች የሚሉትን ተው ዝም ብሎ ሰው የሚለውን አይደለም አሁን መሬት ላይ ያለውን ነው ሃይማኖት ማለት ሃይማኖትን ማክበር አይተበቅብን ሰውን አክብር ሃይማኖትን ማክበር አይተበቅብን የምታከብረው ሰው ብቻ ነው ሰው ይከበራል ክብር ነው በእግዚአብሔር አምሳያ ስለተፈጠረ እኔ ልንገር ከራሴ ሃይማኖቶች ሌላውን አላከብርም ማለት
منم أنا كوالله منم ما يمسلنيم إن ده إنتن على قطرهم بتلاقي سيد أنا وين ملاشو عمارة تشارلو بودزمن تكبروان سيدانزم عمارة تال بس سيدان يم يعملكو سدس ساس دستيونو على أوكي بس مبتاعشونو مملكي جلال سوون اكبرانو قلل سب سوون بسوون نتو اندي قدال فلقم منم نقرم ديون بطال فلقم نقردن اني آلا كبرم ما كبر مالت اي ما نوتنا منم ما كبرو ما كبرو كو ستلو لايك متا كبرو نقركو يمتو دو يمتو اسما كن يودا من مسلا هون اني ما سبو سلا هاي ما نوتو بيشا سايهون سلا سو لجم ما سبال لب لمسالي هون يتوبة وست با بوليتيكا تجمرة كزاو دزر تقبا هون دمو يكررو هاي ما نوتنو با هاي ما نوتو دمو فجتو بتامي كفانو يودا با اكزيابير نمبل ما نم سو لهاي ما نوتو ايدر ادر مسلموم كريستيانوم كلهم با هاي ما نوتو عدم تنيا يتوبة وست دمو هاي ما نوتو تقلق لنو كريستيانو ناسلامو عندونون ጎረቤት ለጎረቤት ለምን ይመስላል ዘር ምንጭ አንድ ኢጎ ተከባብረነት ዋደን ስለምንኖር ሆን አለበት መሆን ዲሞክራሲ ሲገባ የዛን ግዜ ታያዋል አይሆን ለምን መሰለ እስከዛሬ ድረስ በግዴታ ነው የተዋደን ነው በግዴታ የተጫፈጫፈን ነው ነፃነት ኑሮና አቅም ነፃነት ስትሰጠው ሰው አሁን እኮ ይጫጫታ ይጀምር ጥሩ እኮ ነው መልካም እኮ ነው አይ ላቭ ኢት መልካም ነው ለምን መሰለ ሰው በራሱ ማመን ጀመረ ወጥቶ መናገር ጀመረ በኮንፈረንስ ስለአምነቱ መናገር ጀመረ ኢትስ ኦኬ ይጣራል እየጣራ ይመጣል መንግስት ማስከበር ነው ያለበት የመንግስት ሪስፖንሲቢሊቲ ሃይማኖትን መቆጣጠር ሳይሆን ህገ መንግስትን ማስከበር ነው የግለሰብ መብት መከበር አለበት እንደ ግለሰብ እዚህ ጋር ነቃ ያለ ሰው የለም ኢትዮጵያ ውስጥ አንታውን እንደምትኖር አሜሪካ አይደለም ኢትዮጵያ ገጠር ነው የሚኖረው በሃይማኖቱ በጣም የሚያምን ሰው ነው ይሄንን መታመጣው እኮ ቀስ በቀስ ነው እንጂ ዛሬውን ይሁን ካልከው እኮ ሰው ጎረቤቱን እንዲያርድ እየጋበዝከው ላክልኝ ያመጣልኝ ናስገባ እየሰማይ ነው ይወደው አይሰማው አሁን አሜሪካ ውስጥ ይፈልከውን ነገር ብታወራ ማንንም አይሰማም ይራቱን አይማኖት ነው የሚያራመደው ኢትዮጵያ ውስጥ አያጅቦ ወደላ ይወል አጀንዳ እየወጣው ነው ለምን መሰለህ እኔ ሰላም አለይኩም ለ በቃሽ እግዚአብሔር ከተልግት እኔ አንድ ማስተያየ ሆነች መልእክት ላስተላልፍና ሙስሊምም ከሆናችሁ ክርስቲያንም ከሆናችሁ እግዚአብሔርን ፈርታችሁ እዚህ ገብታችሁ የሆነ መልካም መልካሙን ነገር እንጂ አንዱን ማንቋሸሽ አንዱን ዝቅ ማድረግ ይሄ የበለጠ ሌላ አደጋ ውስጥ ነው የሚከተን ሐዋርያው ይወዳ እግዚአብሔር ይባርክ ሌላ ምንም አይደለም ታንክ ዩ አባ ያመሰግናለሁ ይብቃን ይብቃን አቡ በዘር እየተፋጀን ነው እሱ ይበቃናል እሱ ይሻለናል ኖ እኔ ሃይማኖት ኢትዮጵያ ባረብ አዳም ጠይቅ ኢትዮጵያ እኮ ባረብ ሀገር አይታታል ዙሯን ያድስ ዙሯን አይታታል ሱዳን አለ የመን ምናምን እኮ ነው አሁን በሃይማኖት እንዱ ቢነሳ መጫወቻ ነው ምን ሆኖ እኛ ገባ መስተካከል አለበት መስተካከል አለበት ዘማ ስለዚህ እኮ ነው አይ አይ የእስልምና እምነት በጣም ማጋለጥ አለብን ሰው ማወቅ አለበት ኢትዮጵያ ውስጥና አሜሪካ ውስጥ ዲሞክራሲ ባለበት ሀገር ይመጡና መብታችን ይጣበቅ ይላሉ የኛ መብት ግን እነሱ በሚመሩበት ሀገር አይጣበቅም ይሄ ዳብል ስታንዳርድ ነው by the way ቁርአን ራሱ ያስተምራቸዋል እንደዛ እንዲያደርጉ እነሱ በክርስቲያኖች ውስጥ ገብተው እስልምናን አድርገው እንድትኖሩ ይጠይቃቸዋል የሚፈልጉትን ደረጃ እስከሚያገኙ ከእምነታቸው ጋር የተያያዘ ነው it's not a religion man it's a political movement ነው so እንዲከበር ከፈለገ እኛ ደግሞ ለ ክርስቲያኖች ባለማቀፍ ማስተማር አለበት ባለማቀፍ መንቃት አለበት ህዝቡ ክርስቲያኑ መንቃት አለበት ነፃነት የሚፈልጉ ከሆነ ሰላም የሚያስተምር ከሆነ ሳውዲ አረቢያ ክርስቲያኖች ይፈቀድላቸው ነው ነው ሸሪዓ ነው ይባላል የእስልምና ህግ ነው ይሄ የመንግስት ህግ አለ ኢትዮጵያና አረብ ሀገር እኮ ይለያያል በደንብ ይሁዳኛ ሀገራችን አቃለው ኤቭሪ ሙስሊም ግን ይፈልጋዋል ኤቭሪ ሙስሊም ይፈልጋዋል በጣም ዲቫውት ሊሆኑ እምነታቸውን የሚፈልጉ ሸሪዓ ሏን ይፈልጋሉ በዛ መተዳደር ይፈልጋሉ ያንደ ስራም ሳይ ለምን ከልጅነታቸው ጀምሮ ይሄን ነገር እንደ ቅዱስ እንደ ከእግዚአብሔር ዳይሬክትሊ የመጣ አድርጎ ስለሚያዩት ማለት ነው ለዛ እኮ ነው ሳውዲ አረቢያ ሰው ቢገደል በክርስትና ማንነቱ ቢገደል ምንም አይመስላቸው ለምን እንትና አንተ ኢንፊደል ነህ ኢንፊደል ማለት በቃ አንክሊን ይሆንክ በቃ መኖር የለለብህ ሆኖ ነው የሚያስቡት ያንደ ስራም ሳይ ሌሎች ሃይማኖቶችም እንደዚህ የሚያስቡአሉ
ሌሎች ሃይማኖቶችም እንዳትረሳ ለካቶሊኮች ለ1200 ዓመት 12 ጊዜ ማለት ነው ክሩሴድ አድርገዋል በየቦታው ይሄዱ ገለው ጨፍጨፈው አርደው ወደ ካቶሊክ አድርገዋል የፕሮቴስታንት ምን በ15ኛ ክፍለ ዘመን በሚመጣበት ጊዜ እርስ በርሳቸው ተጨፋጭፈዋል እስልምና ምን ከ7ኛ ክፍለ ዘመን ጀምሮ እስከ 13ኛ ክፍለ ዘመን በየቦታው ዩሮፕን የተቆጣጠረው በጎራዴ ነው እስልምናን ለማስፋፋት ነው ሰው ይሄ ባህሉ ካልቸሩ ነው የሃይማኖት ካልቸር ነው የንስራምሰል እኔ የማምነው ግን ሰውን ወንጌል ሰብክለታለሁ ነፃ እንዲሆን ከሃይማኖት ነፃ እንዲሆን ነው እንዲገል አልፈልግም እንዲሞትላቸው እንፈልገው ዛሬ ነው ወጥቼ የምናገረው ያመንኩትን ነው ኢትዮጵያ ውስጥ ደግሞ ይሄ መምጣት አለበት አስመስሎ ነው ሰው ሁሉ ቁጭ አለው አንገቱን ደፍቶ አስመስሎ ግብዞች አገልግያዎች ላሉ በግብዝና ምን አይነት እኮ by the way በክርስትና ሙስሊምና ክርስቲያን አንድ ላይ መቀደስ የለበትም አንድ ላይ መቆም የለበትም በመጽሐፍ ቅዱስ ለምን እኛ ክርስቶስን የምንከተል ወንጌልን የምንከተል ነን እነሱ ደግሞ ጻድቅ ክርስቶስን የሚያስተምሩ ናቸው እንዴት አድርገ ነው ከነሱ ጋር ጓደኝነት የምትፈጥረው መከባበር እኮ ይሁዳ አሁን አባባል እኔ ገብቶኛል አባባል ነው ወንድም አንዴ እኔን ተለምውታ የግሉ ረተርጉታ የግሉ ረተርጉት መከባበር እኔ መከባበር ጥሩ ነው አመሰግናለሁ ታንክ ዩ ሜሪካ ታይ ታንክ ዩ አፕሪሺየት ዳት እኔ አጀንዳ መቀየራ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين ሰላም አለይኩም ወራህመቱላሂ ወበረካቱ እንዴት ቆያችሁ ይቺን ቪዲዮ ለዮዳ ባደርሱልኝ ፕሊዝ በዙ ሀጋጣሚ ቅን ለሆናችሁ ክርስቲያን ወገኖቻችን የኔ ቢጤ ሸቃሎች በሳውዲ ለምትኖሩ ለዮዳ ብስኪ ያስረዱልን ዮዳ ምንድነው የሚለው ክርስቲያን የሆነ ሰው ቁርአን መንካት አይችልም ማንበብ አይችልም በሳውዲ ቁርአን መንካትና ማንበብ ክርስቲያን የሆነ ሰው ያስገድላል ይላለ ነው እስኪ ያስረዱልን የኔ ቢጤ ሸቃሎች አሉ ክርስቲያን ወገኖቻችን የትኛውም ክርስቲያን ግሩፕም ቢሆንም ቤት ያጸዳሉ ቤት ሲያጸዱ የተማሪዎች የሚማሩበት ቁርአን ሊያገኙ ይችላሉ ማዳም ወይ ያኒ ሰር ሲያነቡ ያስቀመጡት ቁርአን ሊያገኙ ይችላል ያነሳሉ ያገኙበት ቦታ አንስቶ ያስቀመጠው ቤት ያጸዳሉ እስኪ ያስረዱት ያኒ ቀን ይሆናቸው ክርስቲያኖች ልን ማስተላልፈውና ይሁዳ ብዬ እንደው በወንድ ልጅ ወንድልጅም ጦራለው እንደው በወንድ ልጅ አምላክ እንደው ይሆነብ አንድ ነገር እርግጠኛ ሰጥቶን አትናገር ወይ ነውር ነው ነውር ነው በእውነት እኔ ስላንተ አፈርኩኝ ሲቀጥል እንትናንተና አሲያ ቤት የተናገርኩ በጣም ተሳስተሃልኩ ነው ቆይ አንተ ራስህ እንግሊዘኛ አስካሁን አልገባህም በእንግሊዘኛ ስለሆነ ቁርአኑን የምታነበው እንግሊዘኛ አስካሁን አልገባህም ልክ እንደኛው እንግሊዘኛ ጉፋን ሆኖ ባልስኪናን በባንተ ያው ቆማ አድርጋችሁ ለማንበብ ሞክሩ ዮዳ ብግደሉ ይላል ያለ ሲያወራ የነበረው ስርቱል ሐቅ ነው ከ42 ጀምሬ ላንበብላችሁ ወይ ምን አንተ አንበቡት 42 ላይ የጠንቋይም ቃል አይደለም ጥቂትንም ብቻ ታስተውሳላችሁ ይላል 43 ከዓለም ጌታ የወረደ ነው ይላል 44 በእኛ ላይም ከፊልን ቃል ያላልነውን በቀጠፈ ኖሮ ይላል 45 በኃይል ባያዝኑ ነበር ይላል 46 ከዚያም እርሱ የልቡን ስር የተንጠለጠለበትን ጅማት በቆረጥን ነበር ይላል 47 ከእናንተ ሙስ ከእርሱ ላይ ከልካዮችን ምንም አይኖርም ይላል 48 እርሱ ቁርአንን ለጥንቁቆች መገሰጫ ነው ይላል ስለዚህ እዚህ ጋር የሚያወሩ ስለ ነብያችን አለይሂ ሰላቱ ወሰላም እና ቁርአን ለጥንቁቆች ማረጋገጫ እንደሆነ ነው እንጂ ስለ ሰዎች ነው ስለምን የሚል ነገር የለም ሱረቱል ሐቃን ማለትም 69ኛውን ሱራ ሙሉ ለሙሉ ማንበብ ትችላላችሁ ወገኖቻችን እና ይሁዳ ብዬ እንደወንድም ልጅ ጦር አለው ወገናችን ይሁዳ በቾኮላና በሰተት አንብበው ሊሆን ስለሚችል እንደገና መልሰ አንብበው ካንዱ ጀምር አንብበው የሚያወራው ስለ ነብያችን አለይሂ ሰላቱ ወሰላም እንጂ አንተ እንደምትለው ረዱ ምናምን የሚል የለም እንግዲህ ሳኡዲ ውስጥ ቁርአን መንካት ያሰረዳል ምናምን ላልከው ክርስቲያን ቁርአን እንዲያረብ ክልክል ነው ላልከው እንዴት ነው ያሰብከው አሁን እሱን ቁርአን በእንግሊዘኛ ተተርጉሞ እንዴት አገኘው አንድ ክርስቲያን ቁርአን እንዳያነብ ቢከለከል ለምን እንደው በእንግሊዘኛ ተተረጎመው በነገር ላይ ሳኡዲ ውስጥ በጣም የተለያዩ እንትኖች ኦፊሶች አሉ እነዚህ ኦፊሶች ምንድነው የተለያዩ ቁርአንን በተለያየ ቋንቋ በኢንዶኔዥያ በፊሊፒን በአፍሪካ ቋንቋ በአማርኛ ቋንቋ በተለያየ በኦሮምኛ ቋንቋ ተተርጉሞ ሰዎች አንብበው ወደ እስልምና እንዲመጡ ይሰጣል በስጦታ መልክ ይሰጣል ሀገራችን ኢትዮጵያ ራሱ አስተውሳለሁ አንድ ሆነ ታዋቂ ፖለቲካ ሰው ነው ከሙስሊም ወገን ተሰጥቷል ቁርአን እንዲያነብ ማለት ነው ብዙ ጊዜኛ ለክርስቲያን ወገኖቻችን ቁርአን ሰጣለን አንብበው ወደ እስልምና እንዲመጡ እንዴት ነው ያሰብከው ይወዳ ምን ነው አረ ፕሊዝ
هيلج انت عيدنا كشالاچو هنا الفيديو دويت عدربوت كشالاچو ده مو شير بمارك تبابي بنعرفش ليه هنا الفيديو مسرات عارف لكم نبر نقدر جنزي جاي متى ملكة تسو بتأم كمسمر على فن وترجعت زارين قدي بزوج شاچون دا ياچو تلاي ولاي قبتو أمنا تحتشنا سيعوار يا إما وتعبتو تحتشنا سيصاد بزكة أمن قال سيعوار عن نبر بزوج شاچو بيسون نقدر تكتر لاچو تنا على داچو سميتا وستقبل تاچو على أسفل لاجي نقدر ستنا قرو نبر لما نيجون قدر عندهنا تناقر عشوارهم إهليج إنت عيدنا يا بروتستانت منا تكتر عيدنا جيلك أونس إهليج يا تكتر عيالو كذي كده يوني ماي يا تكتر لنا برون ستايل بتشانو كم ملبس ولبس جمرو كم يادرجو كوفي جمرو كم يادرجو زيجا كل كلي جمرو ملو بملو يا تكتر عيالو يا يوني ماي ستايل تزيل عشوك هنا يوني ماي كذي كده إنت يعني برون متوان برا لا سلال سقدم جيتان تقبيال بس موت أمكالو إيه بتشايد اللهم مسلمنا ينبلون برا إني إسلمنا أن تقبيالو با لتقن الزوت بيقبا إيه ليج إيه تكتلي عنو ييوني معيان استهي مورو بمورو ما الرقاق جاكا فلقا شو بكر بطبق من نقا غريا مون نمي فلقو ملكام سراسر تتواقي مونا اكشل قديتا يسوى مانوت مام قاشو شادلد السوبيت يهداشو كم متسادب السوبيت يهداشو كومنت لي كم مترمت أمدو لمن سراتا تاسيزوتم سيجمع أمنات يعلو سو براسو أمنات يمي تماماً يسو منت عينكا أني بنقراشن يهدين يون منت عكبرانو لمن بدنجا التامل كبلان تكا مسالة ما بتنو يني هاي مانوت اندي كبر لي مجمعنا يسو هاي مانوتنو ما كبر اللبي يسو هاي مانوت ساتا كبر نيثنو لانتا منت كبر مينو النانتا ليم درامانو يسر رباشو انتا ميام ربه اندزاينت فيديو السرانو እንደዛይነት ቪዲዮዎች ካንተ ጋር ይሄዳሉ እንደዛይነት ቪዲዮን ብትሰራ ብትቀጥል ይሻላል አሁን ካንተ ጋር ማይመጥን ቦታ ላይ እየመጣህ ነውና ጥንቃቄ ብታደርግ ይሻላል ይሄ ቪዲዮ ነው የሚያምርብህ አንተ ላይ ወነተኛ ጅራፍ አይደለም አንዳንዱ ወነተኛ ጅራፍ ይመስላል አይደለም this is fake okay fake ነው ይሄ ደግሞ ባይ እያደረኩ ላሳያችሁ fake እየመሰላችሁ ነው ይሄ fake ነው ወነተኛ ጦጣ ያለኝ አለኝ አላልኩም ታያ This is fake. Yeah, nante malat no. Inda dizlan no, inda tichawo tu. Inda dizlan na no. Inahon drama sa sara, comedy sa sara, wey mo nagad sadrak. Inda ziyad rigi, tichawo tano. Minilan no. Gaba ganal talam bade mitopiast. Itopi ay la chu. Ah. Ito eski and movie talag ranya la itopiast inda ziyad takam. And movie. No, no. And TV show. Yal la chu. Ene bitha level la ko la thala yel sa sa. Aam. ወደ ተመልካቾች እንግዲህ እንደምታውቁት ያው ሬቻ ባህል እየቀረበ ስለሆነ ያ እንደምታውቁት ቅቤ ተቀብቻለሁ ያው ቅቤውም ደግሞ እንደዚህ መስላለኝ እንደዚህ መስላል ያው ኦሮሞ ሚስታግብታችሁ መቼም ቅቤ አለ መቀባት ክልክል ነው ተቀባኛለች ተለቀልቀኛለች በቃ በየጊዜው ማለት ነው እንግዲህ ምን ታረጋል ትንሽ ረጋ ብትል ጥሩ ነው ፓስተር ይዮዳብ አይመስልም ብትረጋጋ ጥሩ ነው ትንሽ رقاب التيترونو جلسي انا يسو هايمانوت زنبلة قبتة بعد كبات الرشالال مجمع رأي راسن وك مجمع رأي راسن عمبب يليلا هنيدا كمتانب لراسن مسافي راسن مجمع رأي قزي وسته وقت وسته لما مبن بوكر زنبلة يليلا هنقر كمت كباتر انيا قرانا چنو يانتا مكالجا مكوشا دلم بنكباب الرشالال እንግዲህ ሀባይቢ የዛሬ ቪዲዮአችን የነበረው ይሄን ይመስል ነበር አሳባችሁን አስተያየታችሁን በኮሜንት አስቀምጡልን በተረፈ ቪዲዮን ላይክ ማድረጋችሁን ሰላም አለይኩም ወራህመቱላሂ ወበረካቱ